سلام لنانتي مقدسة وكلون نغان جنيه كي بطا زاري اكزابر وردو نفقدو كان السفرة يكزابرين قال نيال لن أرد بيواق أيورا دوتا قوان لان سلزي كان السفرة يكزابرين قال نملكة لن بيواق أيور دوتا قوان لان يسوع كريستوس لزلالم جيتانو غفتا يسوس برابران غفتا كاتتا سالين ودك علو نيرالن حالتي ما كرا نيكر بدي واقع يورا سيابر ملاكا چنين نامباتا چنين با يسوس متبارك تستمرا چوزن ملقوم منفس ستا چوبرن بسافر ميستمرا ملقوم يانت منفس با يسوس مستا ينك عالم مسامو سمو چلون جاستورو سالليالو يا قرأك يا رجيم برسيس آمين برسا قليك أن أرقية فتنة كثانو بطنة سمون ساني كم بنامي فتو آمين أخورك يا سانا برسيس آمين يكزيابر كندلنا كبر با يسوس مجلت آمين يسوس جلبونا ولي تكفت يون آمين يسوس عام رو يكفت آمين لب إن موتا كم بنامي تو آمين سمون ساني كم بنامي تو آمين يكزيون قال يكزيابر تناغرن آمين سقلي يرون تربر آمين وان هارا وجد آمين وان نكسي سا وجد አዲስ ነገር በሕይወታችን ይሁን አሜን አዲስ ነገር በወገኖቻችን ይሁን አሜን ታላቅነቴ በኢየሱስ ስም ይገለጥ አሜን ረንክ ያሙለት አሜን ይንን ቃል የሚያነክፉ በኢየሱስ ስም መጣ አሜን ይንን ፕሮግራም እግዚአብሔር ተቆጣጠር አሜን ባራቱ መቅጣጫ የሚሰሩ መናፍስቶች በኢየሱስ ስም ይመቱ አሜን ይንን ስለምታረክ ተመስገን አሜን መንግስቴ ይባረክ አሜን ዙፋኔ ይባረክ አሜን በኢየሱስ ክርስቶስ ጌታ ስም አሜን አሜን سلام يجباتشو ورسينتا نغارسيني تيباتاو زاري يكزاورين قادم مننايو عرى دبديوا قايو قانو تندالو يهوار يو يهوالوس مليت ارغم تيجي كان برس ارغاسا ودى فلبسو سوچ جارا ورى فلبسو مراف سوست وقال ناسا دي اسا سبات سكايان دي اللون وراتر باتي عنقا دي دمي تقود سا دي بود سيابر قال سنبب سمال دي واقع يغير بموني داقين Philippians chapter 3 verse 17 through 21 Philippians chapter 3 verse 17 through 21 በጌታ በኢየሱስ ማንባል ወንድሞች ሆይ እኔን የምትመስሉ ሁኑ እኛም እንደምሳሌ እንደምንሆንላችሁ እንዲሁ የምመላለሱትን ተመልከቱ ብዙዎች ለክርስቶስ መስቀል ጣላቶች ሆነው ይመላለሳሉና ብዙ ጊዜ ስለነሱ አልኋቸው አሁንም እንኳን ያለቀስኩ እላለሁ መጨረሻቸው ጥፋት ነው ወዳቸው አምላካቸው ነው ክብራቸው በነውራቸው ነው ሐሳባቸው ምድራዊ ነው እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መዳነትን እርሱንም ጌታ ኢየሱስን ጌታ ኢየሱስ ክርስቶስን እንጠባበቃለን እርሱም ሁሉን እንኳን ለራሱ ሊያስገዛ እንደምችልበት አሰራር ክብር ስጋውን እንድመስል የተዋረደውን ስጋችንን ይለውጣል አሜን ወራፋስና እንደብሳ ርጋ ጳውሎስ ቁልቁሉ ጋራ ወራ ፊልጵስዮስ ወቆና ሰዲ ለቆብሳ ፈርተሮባ አንገር ደም ተቆጥ ኦቦሎ ተቆ ፈከኛ ኮ ፍደቹቲ ወሊፍ ገላ አከፈከኛ ነው ይስኒፍ ከነነቲ ወረጅራተን እላላ ዋይ ጀራ ተቆ ከነንድራ አኩማ አንስም ባዬ እስንትመ አመስባ እስለተነማ እሳን ያደፈን ፈሙ ክርስቶስ ኢቲ ዲነታ አኒ እንጅራቱ ومساني بديسا
غران ساني واقيو ساني تي سلبنا ساني سلبنا ساني ني ولفنت لكاتو يا دغرا سانيس واللفرتينو نوي غرونا مبيي واقراتي غفتان كينيا فايسا كينيا يسوس كريستوسي اتشينو دفا جنني اغننا اني همنا ساتين بفا نغنا كينيا اسغد ديبيا ديري اكن نغنسا اسا اولفنا قبيسا غوچو هندندا همنا كنانسي وانوما هندوما اوف جلا انغلچاي املاكاچين اگزابر سمبروكيون مكان واقا كينيا كاني بفا مياتو لذي كفل يسطنو رئيس ሰገለ ከማቴ ተደረከ አላ እኛ አገራችን በሰማይ ነውና ኑን ቢይገኛ ዋቀራውንተ ከዚያም የሚመጣ መዳነትን እንጠባበቃለን ከናብ ይሰርፉ ፈይሳ ንየገን እኛ አገራችን በሰማይ ነውና ኑን ቢይገኛ ዋቀራውንተ ከዛም የሚመጣ መዳነትን እንጠባበቃለን አቲ ሰደፎ ፈይሳ ንየገን our citizenship is in heaven and we also await a savior from there our citizenship is in heaven and we also await a savior from there ንይገሩ ነማ ቢየዋ ቀራቲ ጎፍታ ኬኛ ፈይሳ ኬኛ ኢየሱስ ክርስቶስ አቺ ነው ብፎ አቺ ነው ብፋ ወቀብ ገረነ ተው ይግዛብል ስም ተመሰገነ ይሁን አቃን ወቀዩ ከነ ድበመያ ተው ያምላካችን ይግዛብል ስም ብሮክዩን አቃን ወቀ ኬኛ ከነ ድበመያ ተው አውራ ጳውሎስ ወደ ፊልጵስዩስ ሶስ ልክ እንደዚህ ብሎ ጀምራል 17 ላይ እርግም ጥቂት ጳውሎስ አከሰረት ገራራ ምዕራፍ 3 17 ላይ ወቆናሰዲ ኮራተርባራ ብዙ ነገሮችን ያሳሰበ ነበር ዋምባዬ ያለች ዘፍረት ነገር ግን እኛ የተወሰነውን ክፍል ነው የምናየው ምን ገሩ ወዶ ሙፋታ ይላል ያምላካችን እግዚአብሔር ስም ብሩክ ይሁን መቃወቀ ከኛ ከነጥ ሰማያት እንደዚህ ይላል አከሰረት ወንድሞቹ እነን የምትመስሉ ሆኑ አቦለተ ቆካን ፈቃጣንታ እኛም እንደምሳል እንደምንወልላችሁ እንዱ የሚመላለሱትን ተመልከቱ ኑሳከ ፈቀኛ ታንትለጥ ከአቁማ ካናሲ ኖርለ ደብየን ዳላ አው እነ ጳውሎስ ጳውሎስ አዋሪያት እርገምጥ ለቅዱሳን ምን ነበሩ ምሳሌ ነበሩ ቆልቆሎታ ዲማልቱራኒ ፈቀኛ ትራ ዛሬ ሞገኖቼ አራስ ፕሮዳኮ እኛም ለሌሎቹ ምሳሌ መሆን አለብን። ምሳሌ ካምብራራ ፈቀኝ ታውቃ። ምሳሌ መሆን ማለት መመሳሰል ማለት አይደል? አውቁ ዘንድ ወዳለሁ። ፈካቲ ዮን ፈቀት ታውኒት ፈፈከሱ ዲሚቲ ማስመሰል አይደል? ፈከሱ ምቲ ኡነት አይሸቀጥም። ኦጋኒ ካይዛብ ጋር እንመሳሰልም። ወረብየል ባገል በቃ። በንግግራችን ቢሆን በሐሳባችን ከአይዛብ ጋር መመሳሰል የለብንም ሐሳከኛን እስተቁ እጂከኛን ወራዋ ቀንደኝቱን ፈቃቱ ነው ነገር ግን ተማለ ክርስቶስን መመሰል ያስፈልገናል ክርስቶስን ፈቃቱን ወርባችስ ክርስቶስን ስንመስል ሰውጅ ደሞ እኛን ይመስላል ክርስቶስን ጋር ፈቃኑን ነው ምንም ፈቃ እንደዚህ ይላል አከሰ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ባየን ፈኖ ሰናት ዲነታ አንተ ደውዋን ብዙ ጊዜ ሰለነሷልኳቸው የሮባየ ዳዋይ ሳኒከስ ከመስለክ አሁንም ይያለቀስኩ ነግራቸዋለሁ ይላል አመስቡዋን ሰለቲ በጣም ምገርማቹ ዋን ባየ ሲንቡ ብዙ ሰዎች መስቀል ይሸከማሉ እንደምናየው ነመውኒ ባየኒ ፈኖኒ ባ ነገር ግን የመስቀል ጠላቶች ናቸው አታው ማለት ዲና ፈኖት አንዳንድ ጊዜ ሰዎች መስቀል ስላሉ አይ ነው ቆጣ ማለት ነው ፈኖ ቀማኒ የሆነ ነገር ሰው ሲያደርግ መስቀል
ይስላሉ እንደዚህ እንደዚህ ይላሉ የሆነ ነገር ይላሉ ይዋን ተቆይሮ ቆዳን ወክኒ ኦሮባል በላ ገባው እንታው ደንዳ ይወክኒ ዋን ተቆይሮ ጀልቀባን ታው ደንዳ ሰዎችን ሲያበቃ የሆነ ነገር መስቀል ይስላሉ መለጦ ፈኖ ዳርግሲስ አንድ ነገር ልንገራችሁ ዋን ተቆይሮ መስቀል እኮ የመዳኛ ምልክት ነው እንጂ የሰዎች የክፋት መገለጫ አይደለም ፈኖኒ እጥም ፈዩ ለሞታት ማለት ሰላም ለምንት ይመለሱም አንዳንድ ሰዎች መስቀልን ሰው ለመመታት ተጠቀማሉ አራ ተቆጣቆ ነው ሞኒቲ ነመረኩት ወጀቻባው አይደለም ማለሽ መሰላቸው መሰለኝ አው ብሩስና ይፈቃ ተፈቃ እንደ ጌታ ኢየሱስ ክርስቶስ እኮ ተደበደበ እንጂ ሰውን አልደበደበም ወፍታን ከኢየሱስ ይረባ ማለት ማረብ ከመጻ ቅዱስ ውስጥ ስናይ ማለት ነው አፈተኩላ ከትልይ ነው ጌታ ኢየሱስ ክርስቶስ ወፍታን ከኢየሱስ በመስቀል ላይ ተሰቀለ እንጂ ፈኖ ረጥ ቢበን ነው ማለት በመስቀል ሰውን አልደበደበም ፈኖ ራነ ማረብ ሐዋርያትም በመስቀል ሰዎችን አልደበደቡም እርገሞን ይሰቀሱ ማፈን ራኔ ነመረ ብዙዎች መስቀልን በአንገታቸው ላይ ሰቅለዋል ነሞኒ ባይን ፈኖ ወመረጥ ፈን ፈታኒ ምን ዋጋ አለው የመስቀል ጥላቶች ናቸው ማርገት ይቀዋቃ ፈኖ ራሆዲና ምክንያቱም እንደ እግዚአብሔር ሐሳብና ፍቃድ ስለማይመላለሱ እሰበምንሳ አከያደዋ ቀየጥዋን እንደደብነ ሁሉ ጊዜ የመስቀል እንቅፋት ናቸው የሮንድማ ጉፉፋኖት መስቀል ፋኖን የመዳን ምልክት ነው ምልክታ ማለፋይ ማለጦ ፈይናት የመዳኛ ምልክት ነው ማለጦ ፈይናት መስቀል እኮ የክርስትና ምልክት ነው ፋኖን ቢፋ ዮኪ ማለጦ ክርስትናማት እንጂ ሰዎች የሚያጨብረብሩት ምልክት አይደለም አዎ ማለ ሰላም ነጥይ ነው ወልድረኩት መስቀል እኮ የተቀደሰ ነው ፈኖ ጀቱን ካንቆቆላይ ሰዎች በአንገታቸው ለመስቀል ሰልቆ መስቀል ጠልቆ እንደፈለጉ ይናገራሉ አንሞኒ ሮባዬ ምን መሳለኩለ ፈኖ ጎለታኒ ዋን ወር ባደና ሰው ሰዎች መስቀልን በአንገታቸው ጠልቆ እንደፈለጉ ሰውን ቦጫጭቃሉ አንሞኒ ሮባዬ ፈኖ ካወተኔ ትዩ ነው እነዚህ ሁሉ የመስቀል ጥላቶች ናቸው ሳንጉጋ ዲነ ፈኖ ሰዎች መስቀልን በእጃቸው ይዘው ነሞኒ ፈኖ ከባደኒ ክፋትን ይሰራሉ አምናውጭ ቀኛቸው ነግራቸው ራሱ እኩል አይሰራም አጥሳኔ ዳመርጋለ ወጋራ ዮካን ወልቀታን ነው ሰውን ያባላልጣሉ ነሞልጭ አልትስ ይህ የመስቀልን ክፋት ነው ኮኒጋ የመስቀል ጥላቶች ናቸው ዲነ ፈኖ ሰዎች መስቀልን ይዘው ሞኒ ፈኖባታኒ እንደ እግዚአብሔር ሐሳብና ፍቃድ አይመላለሱ አካያደዋ ቆት እንደ ጤቤ እነዚህ ሁሉ የመስቀል ጥላቶች ናቸው ሳንኩኑ እንዲ ዲና ፈኖ የመስቀል እንቅፋቶች ናቸው ጉፉ ፈኖ እንደዚህ ይላል አካሴ ብዙ ጊዜ ስለነርሱ አልኳቸው አለ ሮባየ ዳባዋይሳኒ ስለነርሱ ብዙ ተናግሯል ለካ ጳውሎስ ወይሳኒ ባየዱበት ለጥራ ጳውሎስ እንደዚህ አለ አካሴ መጨረሻቸው ጥፋት ነው ያለ ኡምኒሳኒ በዲሰ የመስቀል እንቅፋት የሆነ ማንንም ሰው ቢሆን ፈኖትካኒ ጉፉተ የባንት ብለለ መጨረሻቸው ጥፋት ነው ኡምኒሳኒ በዲሰ አንዳንድ ጊዜ ሰዎች ለክፋታቸው መሸፈኛ የእግዚአብሔርን ምሕረት ጥቅስ ያስቀምጣሉ ረዶክቶኮና ሞኑ ፊሳኒ ሀጉበኒ ሁሉ እኮ ለካለ ወገኖቼ ሰገልቻን ዱበቱ ወንድ ወንድ ይገሩ ሁሉ ለካለ ሁሉ ገደባለ ወንድም ትዩ ሰይረቀዋቸው ጋር እንደዚህ አለ መጨረሻቸው ጥፋት ነው አለ አካሰረ ኡሚሳኒ በዲሳ ይንን የተናገረው ሐዋርያው ጳውሎስ ነበር ካንካን ዱበተ እርገስትጭ ጳውሎስ እነዚህ ሰዎች አለ ያሮኒኩ መለያቸው ምንድነው አለ ወንቲ አዲስ አንጎል ማኝ ሆዳቸው አምላካቸው ነው ገራን ሳኒ ወቀሳኒቲ እግዚአብሔር እግዚአብሔር ላለው እንጂ ዋቀዮ ዋቀዮ የነሱ አምላክማ ከርሳቸው ነው ዋኒ ሳኒ ገራሳኒ የነሱ አምላክማ ሆዳቸው ነው ዋኒ ሳኒ ገራሳኒ
የነሱ አምላካቸውማ የውስጣቸው የስጋዊ ምኞት ነው ከሳኒ ከሰከን ዲሮ ከዳገ ፎን ሳኒ ወዳቸው አምላካቸው ነው ገራን ሳኒ ወቀሳኒ ምንም እንኳ ብዙ ጊዜ ቢያመልኩም ማሊ ኦሮ ማባሌ ባየለ ወቀፈታኒ ዞሮ ዞሮ ወዳቸው አምላካቸው ነው ናኔ ናኔ ወጋ ወቅ ገራን ሳኒ ወቀሳኒ እነዚህ ለይስሙላ ነው እግዚአብሔርን የምጠሩት እንጂ ሳንጎን ተፈቀደ ስላለው ካን ማቁማ ወዳቸው አምላካቸው ነው ወቅኒ ኢሳኒ ገራሳኒ ወዳቸው አምላካቸው ነው ኦ ገራሳኒ ወቀሳኒ ለነዚህ የተለየ መገለጥና ራይ አያስፈልግም ኢሳንካናራ ሙላ ራሳቸውን በራሳቸው ይገልጻሉ ሙላ ተደሳኝ በፈጽሙ መትመሳኒ ዲዋንታኒ ሙልስ የመስቀል እንቅፋት ይሆኑ ፈኖት ከንጉቡታ ወዳቸው አምላካቸው ሆነ ገራንሳኒ ዋቀሳኒ ከንተ እነኚ ታንጎ ክብራቸው በነውራቸው ነው ያለ ፍንሳኒ ሳልፒሳን ከስ ሳልፒሳንስ ክብራቸው በነውራቸው ነው ያለ ፍንሳኒ ፍንዲሳኒ ሰልጣናኬስ ደሞ በጣም መካሉ ባየ ሞብጀጅ በነውራቸው ማለት ነው ቃኒ ዛኔት በነውራቸው ደስላቸው ለመካሉ ቃኒ ሳኔት ቲኖብጀጁ ብዙ ድል እንዳደረጉ ይቆጥራሉ ከዋኔ ወይቼ ዱጋኔት ብዙ ያተረፉ መስላቸዋል ወባየ ራፈን ፈካ ግን እነሱ ነግራቸዋለሁ እንደነሱ የከሰረ ሰው የለም አርጋማስ የቲማቲክ ከነከሳኒት ከነ እንደነሱ የከሰረ ሰው የለም ከነከሳኒት ከሰረ እንደነሱ የከሰሩ ሰዎች የለም ከነከሳኒት ከሰረ እና ምን ነከዘኝ የመስቀል እንቅፋት ነውማ ማለቱራ ቢ ዲን ፈኖራ ቢ ዲናታኒ ወዳቸው አምላካቸው ነውማ ገራንሳኒ ወቀሳኒት እ ነውራቸው በክብራቸው ነውማ ቃኒንሳኒ ፍረሳኒ ገረይ መጨረሻቸው ጥፋት ነው ኡምኒሳኒ በዲስ ከሳራ እንጂ ተርፈለም ከሳሲ ለማለው ማለት ዋንንቀማ ዋንንቀማ ሰው አለምን ሁሉ ቢያጠፍ ነሱም ቢያገሩ ምን ይጠቅማልላል ቢዋቀኝ ወራ ለምን ሁሉም ቢያለባከን እንደማ የቡዜ ገሩ ዱቡስ አልፈቶ እንደንዴ ምን አልቆራ ነው ምክንያቱም ላል ሐሳባቸው ምድራዊ ነው ይላል ሰበምንሳ ያኔ ኢሳኔታ በየለፋ እነዚህ ሁሉ ግዜ ምድራዊ ምድራዊ ይላሉ ኢሳንኩን ይረውንዱማ ወይ በየለፋ በየለፋ ያው ሰው ገፍቶ ማለፍ ሰውን አበሳጭቶ ሰውን ለሰው ክብር የለላቸው ናቸው ናሞታ ፍሁረን ቀመለ ለእግዚአብሔር ማመልኩ ወቀየን እንደከን ወቀከ በስም ግን ያመልካሉ ወቃል አፈሩ ይዋረስ ይህዝብ በከንፈሩ ይወደኛል ከልቡ ግን በጣም ራቀ ነው ይላል እና ሰምኒኩኒ አፋን ነጥዮዳ ገራን ገሩ ባየ ነፋፋጎራ እንደዛ አይነት ትንቢት ነው በነሱ ላይ የተፈጸመው ማለት ነው ሙለታ ከሲ ዮክራጅ ከሲ አሁንም አሉ አማስኒ ጅ የክርስትና ስም ይዞ ሰው አይደንም መቃ ክርስትና ማቀበቴ ነው የሚፈዩ እንደው እንደ እግዚአብሔር ሐሳብና ፍቃድ ካልኖረ አቀያደው አቀየው ፍደዋቀየው ቲዮ እንጅራነ እንደ እግዚአብሔር መንፈስ ካልተመራ አከፎረ ቆልቆልት ነው ዘገፈምነ በቃሉ ልክ ካልተመራ ዱብቻው ይሆን ገገፈምነ በቅዱስ መንፈስ ካልተመራ አፈረ ቆልቆልት ይሆን ገገፈምነ መቼም ቢሆን መቼም ይሮ ማቀብትለ መጨረሻው ጥፋት ነው ኡምኒ በዲስ መጨረሻው ጥፋት ነው ኡምኒ በዲስ የሰው ልጅ ሁለት እድል አለው አሊነ ማራ ጻላላ መቀብ አንድ ተው ክርስቶስን መስሎ ወደ ዘላለም ህይወት መግባት ሲሆን ክርስቶስን በካቹራ እንድረኝ መራራ ገሉዳ ሌላው ደግሞ ምድራዊ ሆኖ ከምድራንም ለፈረከንተ የመስቀል እንቅፋት ሆኖ ፈነት ጉቡታ ሆዱን አምላክ አድርጎ
ገራዛ ዋቀሳ ግረቴ ኖሮ መጨረሻው ግን የጥፋት መንገድ ነው ኡምኒሳ ገሩ ከራባዲዛ የጥፋት መንገድ ከራባዲዛ የጥፋት መንገድ ማለት ከራባዲዛ የሞት መንገድ ማለት ነው ከራዱ አጀጭ ሰው ፊዚካሊ ወይም አካላዊ ሞት እንደሚሞት ሳይሆን ነምኒ ፊዚካሊ ማለት ሁለተኛ ሞት ማለት ነው ጓላ መፋቀጭ ሰው እንደ እግዚአብሔር ሐሳብና ፈቃድ ካልተመላለሰ ነምኒ አከፈ አዋቀየው ፈቀደው አጋውቴው እንደደብነ ሰው የመስቀል እንቅፋት ከሆነ ነምኒ ዮማለተ ትግቡታይ የመጨረሻው እድል የሚያገኘው ጥፋት ነው እንዲ ዑማራ በዲሰት ሳርገ ጥፋት በዲስ ሰው መስቀልን በአንገቱ ተሸክሞ ሰው በአንገቱ ላይ አንጠልጥሎ ነምኒ ፈንኖም ሙልመተካውቴ ቤቱ ላይ መስቀል አስቀምጦ መነሳል ለከነው ቃተ ነገር ግን የመስቀል እንቅፋት የሆነ እየጠፋ ነው ፈኖራ ከን ጉቡታ ኢምበላ ስኑ መናገረው እዛቀን ታ እኛ ግን ላል ምንገሩ እኛ ግን ምንገሩ አገራችን በሰማይ ነውና ይላል ኦ ቢይከኛው አባ ወገኖቼ በክርስቶስ ኢየሱስ የተመረጣችሁ ክርስቶስን የምትወዱት ክርስቶስን ያላጣን የመስቀል ወዳጆች ሆናችሁ ፍራ ማል ፍራ ፈኖ ታታኒ የአምላካችሁ እግዚአብሔር ሆነ ዋቀዮ ጎፍታንገ ሰማቀዮ የታይ አምላካችሁ ወዳጆች ያለሆነ ዋቅንገሰኒ ገራንከ ሰዋቀ ከሰዩ እንታኔ የናንተ ክብር እግዚአብሔር የሆነ ወልፍኒ ከሰንጋ ዋቀዩ የናንተ ትምክህት እግዚአብሔር የሆነ አይሲ ትነብጨ ጀን ለዋ ዋቀዩ ወታይ አገራቹ በሰማይ ነው ቢይ ከሰን ዋቀ ምንም እንኳ አሁን በአጣተኞችና ቅዱሳን አንድ ላይ ነው የማይመለሱት አማገሩ ሪጅ በሞዲስ ከቆሎ ምንም እናል ብሎ ለፈክሮ ይችላል ማልታ እኔ ጀረኒ ትዩ የፈለግነውን ነገር እናደርጋለን ወንበርባን እንጎና የፈለገውን ሰራለን ዋን ወጭ በርባን ወጭና ምንም አንኖን እንላለን ኦ ዋንተ ቆንታን እንደ ምንም አንኖን ምንም አይደርስብን እንላለን ዋንተ ቆንን ጋው እንደ ምክንያቱም እግዚአብሔር የምረት አምላክ ነው ብሎ ጥቅስ ጠቅሳለሁ ሰባብኒሳ ዋቀዮ ዋቃ ይፈማን ማጎድ ወጀነ ኒቲ ጥቅስ እንጂ ያ ጥቅስ በህይወታቸው ስፍራ የለው ሰከለቻ አድበታ ማለት ገሩ ከሳኔ የሰጠንኩ ነገር ግን እኛ ግን አገራችን በሰማይ ነው ምን ገሩ ቢይከኛው አቃ ከዛ ምላል ሳምቦ የሚመጣ መድኃኒትን እንጠባበቃለን ሰለፎ አቃ አርጌ ዛሬ ወገኖቼ የእግዚአብሔርን ቃል የምትሰሙ አራስኩ ይዋቀየ ረዲሰን እግዚአብሔር አምላካችሁ ሆነ ዋቀየ ጎፍታ ገሰና የመስቀል ወዳጆች ሆናችሁ ካፈኖ ቲቪ ፍራታ መስቀል የክርስቶስ ኢየሱስ መስቀል ህይወታችሁ ሆነ ፈኖን ጎፍታ ኢየሱስ ካንድሬኛ ገሰንተ አገራችሁ በሰማይ ነው ዋቅ ንጌ ሰዋቀ የምትጸብቁት አንድ ነገር አለ ቢጂ ገሰን ዋቀ አንድ ነገር እንጠባበቃለን ለላ ዋንቲስኒ ዋንኑ እን ተቆቀም ተስፋ አለ ወገኔ አብዲ ቀብዳ ተስፋ እንደሌለ ሰው አትመላለስ አቀስነማ አብዲ ቀብዳ እንደደረቀ ዛፍ አትመላለስ አከምኮው ጋር እንደዴ ተስፋ እንደሌለ ሰው አትሁን አቀሰገለነማ አብዲ ቀብነታይ ጌታስ ክርስቶስ ራሱ እንደዚህ አለ ወላጅ እንደሌላችሁ ልጆች አልተዋችሁ ማለት ወፍታን ግን ሲዩ ከስቴዴ አከነማ ጆለካ ጆለባን ጋር መያቀም ከሪዝም ይስበይ ማጣሉ አለ ንን ፋይረን ወለ እግዚአብሔር ወቀየ ወጥናታው ወላጅ እንደሌላቸው ልጆች እግዚአብሔር አይተውንም አከጆን ለባን ከመ ፋረን ከመ አይተውም እግዚአብሔር ወቀስኒስ እግዚአብሔር ዝቡን አይተውም ወቀየ ሰበሳኒስ ሁልጊዜ እግዚአብሔርን የምታመልኩ ይሮንዱ ማዋቀየ ነው ለዋቀፈጠን እግዚአብሔር ወዳጃችሁ ሆነ ወቀየ ፍራከሰም የመስቀል ወዳጆች ሆናችሁ ፍራፈን ነው ካንታታን ሁልጊዜ አምላካችሁ እግዚአብሔር ሆነ ይሮንዱማ ዋቀዮ ወፍታንከ ሰዋቀዮ ሁልጊዜ ሰማያዊ ነገር የምትናፍቁ ይሮንዱማ ወሰዋቀራከን ደስ በላችሁ የመዳ አገራችሁ በሰማይ ነው ቢከሰን ዋቀራ አገራችሁ በሰማይ ነው ቢከሰን ዋቀራ የምትጠባበቁት መድኃኒት አለ እንስን እገተን ፈይሳን ነው እርሱም ክርስቶስ ኢየሱስ ነው እንስ ክርስቶስ ኢየሱስ ኢየሱስ ክርስቶስ በክብር መጣል ኢየሱስ ክርስቶስ ይፈናል
ጌታ ኢየሱስ ክርስቶስ በክብር መጣል ጎፍታከ ኢየሱስ ይፍራን በትንሳኤ እንደተገለጠ አሁንም ጌታ ኢየሱስ ክርስቶስ በክብር መጣል አቁመ ዶዋጋው ላሙላከ አማስሞል ጌታ ኢየሱስ ክርስቶስ በክብር ስመጣ ጎፍታከ ኢየሱስ ይፍራን ይዘረፍ ከሱ ዘንድ መድኃኒትን እንጠብቃለን ኢሰቡከ ዳፋይነ ኤከ የእግዚአብሔር ህዝብ መድኃኒት አለ ነሞታው አቀየው ቆልጨቀም የምትጠባበቀው መድኃኒት አለ ዋንተቲ ኤከ ቆልጨጀ አሁንም ኢየሱስ የሚባል መድኃኒት አለ ኢየሱስ ከንጀራሙ ፈይሳት ይደረ አሁንም ሌላ መድኃኒት አለን አማሲ ፈይና ከምራንደ መድኃኒት ይበዛል ኦርቲከም ባየ ከብለ እግዚአብሔር ይሁን ዋቀየፉልና እንደዚህ ላል አከስተ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደምችል በሰራ ክብር ስጋውን እንደምመስል የተዋረደው ስጋችን ይለውጣልላል እንንም ተካንካኔ ፈም ፈቃደ ገሩ ፍንሳ ሰማያዊ አካልን ለብሳለን ቃመ ቢያዋቀራ የተዋረደው ስጋችን ክብር ለብሳል ፎንገኛኒ ሰልቀቴ ኡልፊኖፈ መቼ ዮም ጌታ ኢየሱስ ክርስቶስ በክብር ሲመጣ ጎፍታን ከኢየሱስ ፍናይሮ እሱን እንጠባበቃለን ይዘን ይገን ቅዱሳን የምትጠባበቁት ነገር አለ ኩልኩሎን ወንታ እደንቀም ጌታ ኢየሱስ ክርስቶስን እንጠባበቃለን ጎፍታ ኢየሱስ ይንይ ጌታ ኢየሱስ ክርስቶስ ሲመጣ ሁሉ ነገር ጎፍታን ከኢየሱስ በዚህ ምድር ላይ የምናያቸው ነገሮች ወንታ በየለፋቀን አጥርገት ወንደው ተረተረት ይሆናሉ ማማ ሰቆ ከንግሪ በኋላ በእኛ ላይ ስልጣን አይኖራቸው ካናን ቦዴ ንሮት አቦይን ቀበል ኢየሱስ ስመጣ ኢየሱስ ይሮል ኢየሱስ በክብር ሲገለጥ ኢየሱስ ፍና ይሮምለት እኛም ከሱ ጋር በክብር እንገለጣለን ኢየሱስ ወዲራኒ ዶካምለት የተዋረደው ስጋችን ይከብራል አንዲ ቃኔ ወንገኛ ለኔ ከበጃ የተዋረደው ነገራችን እግዚአብሔር ይለውጣል ዋን ሰልፈተ ዋቀዩኒ ይድ ክብር ለእግዚአብሔር ይሁን ዋቀዩን ፍነፈ እኛ አገራችን በሰማይ ነውና ኑም ቢገኛ ቢያዋቃት ወገኔ ግራና ቀኝን አይታት አትግራት ጋባ ፕሮቶኮ ቢታመርከ ከሰይ ላልተን ይገራው ነው ኖላኛ አገራችሁ በሰማይ ነው ቢገጻ ዋቃ ከን የምትጠብቁት መድኃኒት ኢየሱስ አለ ከሰማይ ካንሲን እገጠን ፈይሳን ኢየሱስ እግራዋቃ ወንድሜ ሆይ አቦሌሰ አገሬ በሰማይ ነው ቢጂኬ ዋቃ የምትጠብቀው መድኃኒት አለ ቆይታ እገጥን ይቀም እይቴ ሆይ ፖለቲኮ አገሬሽ በሰማይ ነው ቢጂኬ ዋቃ የምትጠብቀው መድኃኒት አለ ቆርቻ ተገጥቱት ቤተክርስቲያን ሆይ ወልዳን ክለኛው ቤተክርስቲያን ወልዳን ክርስቲያን አስረኝ በክርስቶስ ደም ተዋጀች ቤተክርስቲያን ይሄ ኢየሱስ እንደምታም ወልዳን አገሯ በሰማይ ነው ይሽዋቃ በዚህ ምድር ላይ እንደተጎሳቆለች አትቀርም ይየለፋከ ነው ተቀየረችና እግዚአብሔር ነውሯን በክብር ለውጣል ዋቀዮ ሳልነሴ ገራ ኡልፍናት ገደ ውርደቷን በክብር ለውጣል ሳልነሴ ገራ ኡልፍናት ገደ ቤተክርስቲያን ጌታ ኢየሱስ ክርስቶስ ስመጣ ተሸለማለች ተሸለማለች ጎፍታን ከኢየሱስ ረርፉ ወልዳን ክርስቲያናዳ ሊበራሰም ክብር ለእግዚአብሔር ዋቀዮ ምንነታ የቤተ ክርስቲያን ዋጋ መከፈለው ጌታ ኢየሱስ ክርስቶስ ስመጣ ነው ወልዳ ክርስቲያና እዚህ ከምገቲን ባሆኑ ሮጎፍታን ከኢየሱስ የምትነጠቀው ቤተ ክርስቲያን እሸም ፈጣን ወልዳ ክርስቲያና ጌታ ኢየሱስ ክርስቶስ በክብር ስመጣ ወፍታን ከኢየሱስ ይፈናይሮ በዛን ጊዜ ነው የሷ ደስታ የሚገለጠው የሮዛን አጥጋጋማት ይሸከሙለት በዛን ጊዜ ነው የቤተ ክርስቲያን ማንነት የሚገለጠው የሮዛን አጥጋ ወልዳን ክርስቲያን መቆዋን በዛን ጊዜ ነው የቅዱሳን ማንነት የሚገለጠው የሮዛን አጥጋ ኩልኩሎኒ ዋንተ ተቆንተቱ ዋንሳንዳ ከመለ በዛን ጊዜ ነው ቅዱሳን ካጣነ የምንለዩበት የሮዛን አጥጋ ጨምሞኒ ካኒ ኩልኩሎኒ ወርታን ወራጨምሞ ተራደባ ከብለ እግዚአብሔር ይሁን ወጣን ፈናታ እይታችን ተጨምራለች በዛው ናበቃለ አዋ ቃል ይሁን ማይ ፈንደለ ተይከመያተው ያምላካችን እግዚአብሔር ስም የተመሰገነ ይሁን
የመዳናችን ምልክት መስቀል ነው እጋ ካናቲፊ ይሮን ዱማ ጎፍታ ኢየሱስ ኢሌሮ ነው ወርደፍታኒ ፈኖከ ሰምባጣጣት ነው ባዴና ኢየሱስን ስትከተሉ ራሱ መስቀላችሁን ተሸክሞ መስቀላችሁን ተሸክማችሁ እነን ተከተሉኝ ነው አለ ማሌ ሞርማቲ ራራፋጣ ዴማ ነው እንጂ ባንገት አልጠጥላችሁ ዱ አላለን ወጂ አጭቄ ሰፊ አርገሙ ጃለለ ኢሳቀምኑ በዛ ውስጥ ያለውን ስራ ለሱ ያለን ፍቅር ማሳየት ያስፈልጋል ዋንተ ኢሳብ ጀኔ ፍቀኑ ለሱ ብለን የምንቀበላቸው ነገሮች አሉ ዋነሳ ኢሳብ ጀኔ ደብርሲኑ ለዛ ብለን የምናሳልፋቸው ብዙ ነገሮች አሉ ነሞተ ኡጋፋታኔ ቱጅሩቲ የኡነሶነን ራሳለን አከሶረ ሰብዱት ላለምኔቲ እንደውሸተኞች ተቆጥረን ወሪ ሰብዱን ኡጋፈከሰኒቲ አጣተኞች ኡነት መስላቸው ኡጋጀቾፊ ፈከሱን ተሶሊምቤ ኡነትና ማመሳሰል ፈጽሞ አንድ አይደለም ነሚ ኡጋጣ ያርገሙ ፊዮ ካንሞ ኡጋት ፈከሰኒ ያርገሙ ተሰጠቆ ኦሊን ፈካቶ እጭ አንድ ሰው ኡነት ነው መገለጥና ኡነትን ውሸትን ኡነት ማስመሰል አይቻልም ዋንታ ካናፊ ጅሬኝ ፈኖ እናንጅራን ተፈኖ ባንኔ ከማኒ ፈኖ ዱዋ ባንኔቹ የክርስትና ህይወትን ካልኖር የመስቀልን ህይወት ካልኖር ዝም ብለን መስቀል ተሸክመን መል ዋንነ ዱጋ ከዚህ ድርፈካ ተገሩ ሶባ በእውነት ውስጥ ያለን መስላል ግን ህይወታችን በውሸት ነው ሽንገላ ነው ሰገለን ዋቀዩ አመኑት ድበቴ የእግዚአብሔር ቃላው እንደተናገረን ፈኖ ትዲነቱ የመስቀል ጣላቶች ነው ወጂ ፈኖ ነው ጀንታና ተቆፋ የመስቀል ህይወት የመስቀል ኑሮን ካልኖር የመስቀል ጣላቶች ነን ነመጀል ቀባ ከሳቲ ኑኒ ዲና ፈኖቲየቾ እንደዛ ስንሆን የመጀመሪያው የመስቀል ጣላቶች ነን ካርቲ ዋቀይን ዋይ ከዚህ ሁሉ እግዚአብሔር ጠብቀን ከናፊ ገቲ ሰፈኖ ረቲባፎ መስል ብሱራው አንከና ይሄን ማለት ራሱ በሌላ ቋንቋ በመስቀል ላይ የተሰቀለውን ዋጋ ዝቅ ማድረግ ነው ካናፍ ስርት ረደብኔ ትረኛ ከኛ ይጋሉን ባየ ባባ ስለዚህ ህይወታችንን ቆም ብለን ማየት ያስፈልጋል ወገኖች ሰርጓሩ በጥራፊ ስለውነት ለመናገር ፈኖር ከተባኔ በእጃችን መስቀል ይዘን ፈኖ ለጴት ካኔ ሙመት ተሳን ለጴት ካናችን አንጠልጥለን ሰርጓሩ በጥራፍ ሰርጓሩ በጥራፍ የዱግ ነው ስለውነት ለመናገር እቺ ኦጂን ፈኖሱ ንከሰዮ ሂንዲሩ ተኤ ሰብዱን ሙጫርተ የክርስትና ምልክት በህይወታችን ካልታየ እንደኛ አይነት ሰው ሸንጋ የለም ማለት ስለፈቃ ለምን መሰላችሁ ጎፍታን ከኢየሱስ ኢየሱስ ክርስቶስ ኡኒቨርሰል ወይመለ ኢየሱስ ክርስቶስ ለኛ ብሎ ነው የተገረፈ እንጂ ነማተኮልን ገረ አንድን ሰው አልገረፈም ወጋረቡ ይሄ እውነት ነው ካናፊ ሰሲ ባባሜ ገዲሰና ሰና ባባሜ ገዲሰና እትያሩ ማይሩ አርባች ስለዚህ ለኛ ጌታ ኢየሱስ ያወለልን ውለታ ማስተዋል ያስፈልጋል ወይ ፈኖ ስርት ረደደብኔ ኢላሉን ጋር ይለጥ ስለመስቀል ደጋግመን ደጋግመን ማየት ያስፈልጋል ከነማዲ ቡፈኖ በሬዲና ምት ሞበትሙኒ መስቀል እኮ ለውበት አይደለም ወገኖቼ እቲን ፈዩራ ለመዳን ነው የመዳን ምልክት ነው ላ ትረኛ ባባራሳ ያይነርግዲቲ በህይወታችን በስጋችን አይን ያላየንን የዘላለም ህይወትን ኢሰከነቲ ነርግዲ ኢሰከየሰ ደበርስኔት ነው አውሳገን ገነቶ በዛ ቀዳዳ ውስጥ አልፈን የምናይበት ነው ትረኛ ፈኖ ከሰ ደበረ አትትገላይቶ በመስቀል ህይወት ውስጥ አልፈን ወደ ህይወት እንገባለን ወደ ዘላለም ህይወት ማለት ነው ኢሰፍር አንኔ ከነቲ ኦፍጀኙ ሜዲታስ እሱኒዘን የምንመካበት ነገር አይደለም እንኑፍ ጀዴ ኢሰኑፍ ደበርሴ እንኒ ኦፋጅ ማለኑ ተሰፈጀ እንደለ እኛ በመስቀሉ መመካት አለብንም ነገር ግን ለኛ ብሎ መስቀሉ ተሸከመልን ለኛ ብሎ በመስቀል ተሰቀለው እርሱ መመካት ያስፈልጋል እንጂ እኛ ግን በመስቀል መመካት አለብንም እሳሁነት ነው ጀኛ ማማኒ ከታንተን ነው የምንመካው ፈኖ ባቴኑ ጀዴ ሰሪፋቲ ፈኖ ረኑ በእንቲ ነው ፈጀጁ ማለት ነው ተስቲ ጀጁ እንደደኝ እሳት ነው መስቀለኛ ተሸክሞ በመስቀል ላይ ተሸ በመስቀል ላይ ተሰቀለው እሱ ይመካ እንጂ
እኛ በመስቀል አንመካ ለራሳችን አድርገን ነማባየት ፈኖረት ይወር በወልጅበስ ወልአረሰ ይባይ ብዙ ሰዎች በመስቀል ላይ ጣላሉ ይሰዳደባሉ ብዙ ነገር ያደርጋሉ ከራተውን ይራተረ ይህ ነገር መሆን አልነበረበትም ወሳን ፈኖ የኑ ገለረተ ያከስንተው የመስቀሉ ምስጢር በገባን ይህ አይሆንም ነበር አከስሚት ወሳን ፈኖ የመስቀል ምስጢር እንደዚህ አይደለም ኢሰኑ ኢሰኑ ፍቲ ጎፍታ ኢየሱስ ደደበኑ ፍገቲት ባዘሰና ኢላሉ እሄ ማለት ጌታስ ክርስቶስ ለኛ ዋጋ ከፈለንን እንድናይ ነው ካናቲፒ ፈኖቲ ዲነታኡኒ አባርሰመለ ኤፓሚት ለመስቀል ጣላት መሆን በረከት ሳይሆን እርግማን ነው ካናፊ ይሮ እንዱማ ጋፋ ስለዚህ ሁልጊዜኛ ደረብ ይዋቀየ ፈኖን ስለዚህ ሁሉ ግዜ መስቀል ኃይላችን ነው ይሮ አከስተን ጋ እን ስንል ሙከቶ ቆይቶ አንድ እንጨት ይዘን ሜትር አወቀጥስኔ በሜትር አስተካክለን እርግወጅን ቦርድ ከሰራን በኋላ ሰቱም ነገኛችሁ ምዲ እሱ ኃይላችን ነው ማለት አይደለም ይሰፈኖ ሰናራቲኑ ባይቱም ነገኛ ማለት በዛ መስቀል ላይ ይሆንልን በዛ መስቀል ላይ ውለታ ዋለልን ነው እንጂ ኃይላችን ለኛ ተሰቀለልን ነው እንጂ ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው እንጂ እንሁም ነገኛ እርሱ ኃይላችን ነው እንሆግማ ዋቀዩ እርሱ የእግዚአብሔር ጥበብ ነው እንኒ ዋቀዩ ብራሰኑ ፈርገመ ረጨ እርሱ ከእግዚአብሔር ተላከልን ጥበብ ነው እንኒ አባርሰከየሳኑ ባሰዱ ፈጨ እርሱ ከእርግማን ነፃ ለማውጣት ነው መጣ እንኒ ዱአከየሳኑ ካዘዱ ፈጨ እርሱ ከሞት ለማኛን ለማዳን ነው መጣው ይሰጋሉብ ነገር ወይ ነው ካናቲፒ የሮንዱማ ገሩ ከም ዋጋ ከጎረን ሰደባሱ ከም ስለዚህ ማን አምላክ እንደምናደርግ ማወቅ ያስፈልጋል ግራንከን ከኛ ዋጋ ነው ተውንቀ ስለዚህ ሆዳችን ከርሳችን ለኛ አምላካችን መሆን ያለበትም ታስ ታውቆ ፈጽሞ ማለስ ይፈቃ ለምን መሰላችሁ ለምን ይተቆ አንተ ተቆና ኦልካይ አንድ ሰው አንድ ነገር ከፍ ካደረገ እኒ ማልሳቲ እርሱ ምንድነው ዋቀሳት እርሱ ለሰውየው ወይም ለሴትዋ ምንድነው አምላኩ ወይም ደግሞ አምላኳ ነው ማንተ ቆና ወል ቡተኒ ከሰኒ እጥራ ወጃ ከሰኒ ወል አንድ ነገር ካቅማችሁ በላይ ካስቀመጣችሁ ከቁመታችሁ በላይ ካስቀመጣችሁ እንዲ ማልጀቹ ላይ ሲንገረራ ጀራችሁ እሱ ከናንተ በላይ ነው ይሰጥቶልይ ተጣይ ብራችሁ ከም እሱን ተንጠራርታችሁ መቀበል አለባችሁ ዋንተ ተቆ የሮ ያደዋ ቀዮ ቡኬ ፍነገኘ ይሰጥ አማና ነው እቾ አንድ ነገር በእግዚአብሔር ሐሳብ ዘንድ ጎን አስቀምጠን በዛ በምን ታመነበት ጊዜ እንጋ ጋፊከ ኩማሌዋጎ ወራኔ ራጨ ያ ነገር ያለምንም ጥያቄ ያ ነገር አምላካችን መሆኑን ነው የሚያሳየው ማለምርብ ይዋቀየ ማልጀለዩ የእግዚአብሔር ቃል ምን አለ መሰላችሁ ሰልፊና ዛሊቱ ማልዛኒት ነውራቸው በክብራቸው ነው አለ ለማከድሲስ በጣም የሚያሳዝን ነው ነምኒ እትመረደበለ እትመረደለበለ ሮባየ ዱቢ ሰልፊና ወጅ ሰልፊና እና ወጅቱ ሰው ደጋግሞ ደጋግሞ ኖርን በሚደጋግምበት ጊዜ ወስነ ተፈቃ ክብር መስላል ካናናድቢ ይሄ ነው ነገሩ ካናፊ ያደከኛ ሲያደዋ ቀዩራ ይሮዴቪስ ነው አከስታጭ አሳማችን ከእግዚአብሔር ሐሳብ ስንመለስም እንደዛ ነው የምንሆነው ይሮባየ ዮባኔ ነሚኑ በርባዱራ ብዙን ጊዜ ከጠፋን ሌላ ሰው ከመፈልገን እቱ ኦፍ በርባኔ ኦፍ አርገኔ ጋር ብዙን ጊዜ ራሳችን ፈልገን ራሳችን ብናገኝ ይሻላል ነምኒ በርባዴ ነመርገቹን ይደንዳ በርባዴ ኦፈርገቹቲ ባየ በጎል ሰው ሰውን ፈልጎ ለማግኘት ቀላል ነው ነገር ግን ሰው ራሱን ፈልጎ ለማግኘት ግን እየተሰገረ ነው በዚህ ዘመን ማለት ይፈቃል ምን መስላችኋል ኦፊኬሰን በርባዴ ነርገቹ ዳቪ ራሳችሁን ፈልጋችሁ ለማግኘት ዋንተኮ አንድ ነገር አለ ጎግሪትን ፈየለኛ ጎግሪን አትዩት መቃዋ ቀየዋማ የእግዚአብሔርን ስም ጥሩ ቢዋ ቀየው ፈጀጀማ ለእግዚአብሔር ቃል ታዘዙ አፍሮዋ ቀየው ግንዲፈማ በመንፈስ ቅዱስ ተመረው የሮዘን ኦፊገሰን አገጥ በዛን ጊዜ ራሳችሁን ታገኛላችሁ የሮዘነትዩ ሰልጲነራ ገረ ኡልፊና ትርፍት
بزان غزي كوردت ودا كبر تمطالاچو كراف سيدكو اباني او فدالو مرات سارتو عند غزي قوم بلن راساچن مايت اسفلغال نمنيو فدالي بردي ميتو فدالبتي سو بمستوات فيت راسون نو مملكتو مستواتيني مو فيري ده روندو مستاتول غزي فرنو عدالا فدالي بكي روديم داني مستوات غستيدو وان باير ما تزلو تكون ما تيربات عند نغر دس من نغر نغراچوال وارند ما تريتم كل نغر نغراچوال اسنت غرجه سايتج لا جوراچو نغرال انما تي انما لما فارامتي لولتنيا سون سايچمر اسينو ما تريتي ماچو لنانتر نغرال افوري واقيو ببي واقيو وان باير سن واقيو جينا ولبرتال اسينو ما تريتي بات يغزاور منفس كغزاور غار كغزاور غار ከተነጋገ ከእግዚአብሔር ጋር ተዋወቃችሁ ለእናንተ እናገራለሁ እና ኦፈር ጉድ እንደሱ እንጆ በዛን ግዜ ራሳችሁን ማየት ጀምራላችሁ ዮናም እስንጥሜ ሰው ለእናንተ ከነገራችሁ አማኑ እንደደሰ ላታምኑ ትችላላችሁ ሜፉለከ ይላል ዮናም እስን ጀደራ ፉለከ ይላል ሲወይ ሰው ፊትን ተመልከት ከመላችሁ አንተ ራስህ ፊትን ማየት ይሻላል አንቺ ወይ ደግሞ አንቺ ራስሽ ፊትሽን ማየት ፊትሽን ማየት ይሻልሻል ባዬ ፍረዲዮ መናቀብ ዶት እተኒ አማና መናከሰኒ ምናልባት የቅርብ ዘመድ ኖራችሁ ይችላል በቤታችሁ እንዚ እኛስ ይፈቃል ይማን መስላችኋል አብላ ለከሰኒ እሱም መስታወታችሁ ነው ገዲበ እተኒ ነም ብራና ከስልት ንምነፍ ስልት ማይስ ንንጀ ሌላ ሰው ከቤት ከወጣችሁ እንዳይ ነግራችሁ እሱ ራሱ ነግራችኋል ምን ማውን እንዳለበት ከናቲፊ ዋንስ ረቱን ረጅራቱ ስረተኒ ባቶይቱ መስተካከል አለባችሁ ነገር ተስተካከላችሁ ትወጣላችሁ ባየ ዋንስ ንቡከሳ ኤርገ ፍላሌ ከሳን ሰንብራዴም ተን ከመስታውት ከሄደችሁ በኋላ ሰከንዲ ሙራሰቦቴ ከተወሰነ ደቂቃ ወይም ከተወሰነ ሰከንድ በኋላ ዋንተ እዚህ ረጅም በታ በእናንተ ላይ ያለውን አጣቁም ማለት ስንፈቃ ለምን መስላችሁ ይሰከይ ሰጥ ኦፈገርተን ሰናብከዲ አደባባይ ልጅቶቹ ምክንያቱም ራሳቸው የምታዩበት ነገር ከዛ ስለወጣችሁ ነምዮዋ ሰንቲም ይቀራት ሶ በመንገል ላይ ቢነግራችሁ ፍራችሁ እንደደሰ መቀበላት ትችሉ ማሪ ቤቱ ለምን መስላችሁ ተስረሰ ሰንቲሙ አብላለይ ከሰብራ ደንታ ልጅቶዋ ምክንያቱም አስተካክሎ ቢነግራችሁ መስተዋት ከእናንተ ከዛ ስለራቃችሁ ክርስቲያን ይተቆይቶ አንድ ክርስቲያን ዱቢዋቀዮ ከያዩበይ እግዚአብሔር ቃል ከወጣ አፍሮዋቀዮ ራዩ አደበይ ከመንፈስ ቅዱስ ውጪ ከሆነ ላ ማክራፎኒ ጉዳ ብራደና ምን ብራዩ እንደነበረ ሌላ ሰው በትልቅ ማክራፎን ድምጹን ከፍ አድርጎ ቢናገሩ አይሰማም ባየው ልፋታረጥ በጣም ከባድ ነው እና ከናቲፊ ይሮንዱማ ባየዋን ገመጆ ቀምጦ ቆን ይራጨው ስለዚህ ሁሉ ግዜ ደስ የምልን ነገር አለ በርባድኒ ኦፈርገቹ አፍ ራሳችንን ፈልገን ለማግኘት ዋቀዩ ከሰከኛን ከሳን ምትሩባቹ አፍ የታስ እግዚአብሔር በውስጣችን እንድናገረን ፈጎጅረመት ሩቅ አይደለም ምትሪዎጅ ለኛ ቅርባችን ነው ከናቲፊ ኦፍ ሚጀኑ ደንደኛ ጋባ ዋቀዩ ራሳችንን ለመገመን ራሳችንን ለመመዘን እንችላለን ከናፊ አከዱብኝ ዋቀዩ ጀረትጅራቹ አፍ ማልኩቹ ተመረጅራ ነው እግዚአብሔር ቃል ለመኖር ኦጂፈኖ ዳገርገር ባዝኔ ቤኩም ንበርባች ሳይጆ የመስቀልን ነገር ማየት ያስፈልጋል ኦጂንፈኖ ጋፋ ኢዳሉ የመስቀል ስራን ስናይ ኦጂንከኝ አከወጀ ተመጥሞ መጥቲ ሁባል የኛ ስራ ፈጽሞ እንደተጨረሰ ወይ እንደተጠናቀቀ ይነግረናል ከናቲፊ ኦጂንከ አስማንከራ ካናን ንብባዶ ኦጂንከ ቦሌሰኮ ፖለቲኮ ጎፍታከ ኢየሱስ ክርስቶስ ትወሪ አማንተን ጥፍቲያቹራ ኦጂንከ ሰጥሙራሜራ የእናንተ ስራ በክርስቶስ ኢየሱስ አመናችሁ ሁሉ የእናንተ ስራ ተፈጽሟል ገና ጀልቀማ ማለት እኒ ኢየሱስ ክርስቶስ ጀልቀበት ሞላ ገና መጀመር አይደለም ኢየሱስ ክርስቶስ ጀምሮ ጨርሷል ገራው ጂቁ ሜትር ፍተዩ ወደ ተፈጽመው ስራ ነው መጣ ከናቲ ሂሮተ ኮተኮ ጅረኝ ክርስቲናራ ዩሮፔ ሰገለኒ ጅራታኒ አንዳንድ ጊዜ የክርስትና ነገር ውስጥ ገብተን ስንኖር ዱጋር በጭራ ሁነትን ለመነጋገር ብሊሰጭ ማቃ በጣም ልዩ ነጻነት አለው ማሊበትስ ለምን መሰላችሁ ሰጥሙራማ ከሰ
مكراتم بتهتنا كده بتهفس أما نجاروس أسرع لنا أكاني تمرة ما يفيس أكاني سي تمرة ما يتسي يا روس كبدنا عند تهفس أما اللي ما هو كمان ده ما جزء أسفل لي قال جنا وجه شوف جت فن نص أو تين نادا تلو بيج ما نجار جن جنا لمسرات بلو ليلا مسك لما تحس جاي كونه جن نجارو كبرنا دوبينا كسمتي نجارون دزار اللهم فن نص أدراني يسوع كريستوسي اتفني فمي سنة بكسو يسوس يما جمرا يتسك على ومسكن مكتش سنة تنتين يانيو انشت سايحون يستفني فما يلالو مقام بزالا يتسك على ونرسون ما يتسفل لقال غافة سنة تيجي دبينو غلطو بزان قزينو نگر اللو يمقابان غارو يدمني كينا شفار كريستوس يسفن نرعو لريسنيتو بزون قزين يو اللاتشن بمسك الله يوالون كريستوس انتتن إذا يسوس اتفني فما يلال السولة يتسك على المسك الله بيشان يتقرني علم كنا أبار زمالي بمتي يي إرقمان انجي بركة عدل لما قنوتش إذا فنو سنربا يلالو كم بزا مسك الله يوتاون السول ما يتسفل لقال كنا في فروتوكو يروتوكو توكو عندن لقزي وقنوتش بايتي يا دمر باتي سالة جور كريستن لما قن فسمو كريستنان بزو ما السبيت أي قال مالك قال لي زاني ما بوسات انا من وندو زمبلون باب بوسات بيونال نعم وندو تياي وانت ورنتا اكراتي بيدر بيزا سولو تسبسبو ودى خستنا اندمتا ادلم نعم نكيتو مغالي رندوم توبا چوكبا سولو بغبو ممالالا ساسفل لغال اسما ادادا لالا نسدي ممتي خستنا ما خستنا مالت اقوت ويندم اكستايتو من ملال صبت هوت على اللب. إذا فني فمي سنة إذا نوف دو إيه كاي. يتسك ألون. لأن ياس لموتون كموت تنستو السن بتشامعتنو. أنا تيبي يرو أندما يويس. لذي هول جزء كريستوس سناي. نوكر. أنسا ساتم أنسا نكلم. أي يو نما إلى اللي يو أي سما في يو. نجركن صور تشين. أدا لا لا اللي نروكر. أقوتين ويندمو. أكستن كاين ليلوتشينم كاين الناس سناكلا لين ويندمو الناس حساتا لين مالي بيتا لمن مسلاتشو يسمى كينيا سناو كنا دارا كينيا سنا ترى كوك أبادون تايل ينيا أكست ويندمو ينيا أغو تجرالو مالس سايهون يتو ما دي ماني تيو كل جزي يلو ركينا متى ساني تين براسا تشو تجر جوزا نكس غران كمان قد فكك سلو إذا أنا ما روكا جنمس إنهم كان نصفا كأن لالل. ما لي بيزاني لالل ده ما وانجرو. مكراتو نصنا إذا سلم من ندرنا. جرو غوف تانك يسوع كسر. يتس كسوس ندزيالة. أنا رابر. كان إيه تمارو عليه يسوع. نور دفا. إنن تكاثلون يالة. كان في سن سكس نونجر سن لو أول دفو كم نايتش. السن مكثلة أسفل لجنا. كان في جروس أنا لو كو غورو أتش. بزانجزة أن نص سنا كلم. بزانجزة أن نساساتم. أما دو غورا كان كينيا روا دو غورا نماد روا متى ما دوبي. نعيرولو يسوسات بشار اللهم. دو غورا سات دبلين ملير دو غورو دا كان دوبين بات. إنيا تجمعاري سليرا ساتسن ساساتنو. كراون دماغ سماري دو لبتو سين. لمن دو نزوس من نجاوا مسلاتشو. سير مسانا موانا ردو بنيتش. مكناتهم سجمر راسو مجمرا سوسلا تكتلنو. كناتي في. فنو تدينا تارا تروس بزانغزي يمسكال انقفات ويندمو يمسكال طلاتوچ نو مننونو مالا ترتي بيتو لمن انديت مسلاچو كريستين ما كانا كستا اي مالا انت اي كريستين ما كانا كانا نغدي جنناكا يروس دي كريستين اندزي ايون اند كريستين اندزي ادرغن بزو وري نوارالن واني اسما كينيا لالديت مكراتوم اغوتاچينن سلا تملكن واي اسما كينيا سوق انا وربان نبر باتشا بيتو كوتي كفلن سلا عقوتاتشن من ناقر انشلالن مالي واي كريستين ما هساون برباتش سوچو بزنگزي سلا كريستين من ناقر انشلم اما سياباية ساوا هدون واقع يبوكيتي ارغم جريادو بزنگزي بغزاوزن سببية اللو كواقع يو ارغم جر اكزيابر امي ايو مالي رتاك ميري غفن نيچو بملا اندتساسان مالي رتاك غفتا نيچو بملا اندتساساتاتشو واقعي دواتو ادباسي بيكا اكزابر نو ليتو مياكو غفتان كن يسوس كريستوس ايرو برطو تفاقين يتا ايدي ما تري يتس كريستوس لنسو مسالي ونو سمالالس
وانتو كتك النادي عند نقر لنا ستاتشو نبر وانا دبرامت ليه نقر للم وانجيل وانجيل لنا ستاتشو يدي وانجر برامو هي عبدك النفيدي ليه لدمو تسفى ستاتشو نبر انسي مو غير قباتي سنجيس سجده ودونو تمراتشو علي علي إني سنين أفضل سجلة سنة. السورة نانتي مات على ليون. إني سموني دفيتو. السوم متى؟ أكو من نجرت. السوم من دالة؟ إني سوفي سانة جدجة بنتي. السوم لنا السوم؟ إسمه عن جبات أنا يتيو. مثلا أنا ثنا اللاتو. وانجيلا أبد جاك نفرة أنا يتو بيا لفارد كأسي سنة. برسون تصنع نتو؟ هalleluya. بزي مدر لاي وانجيرين أركات أطلو. آمين. آمين. باي جينا ما تطلع. جلنا ما Karena Afifan doke sekarang tu jelek tu. Bemas kerus tanda ziaran negara ni. Karena frota ko udah Afifama. Wagono cie tabaraku. Fanno nu TV, fayina Kenya, jebina Kenya, umna Kenya. Maskal lenya helacin, gulbatacin. Amma sila det jebine Kristana urtani Kristosin urur domna cura. Zare Kristosin menikah telo wagono cie. Nuni kena wambi metu ko kamne cure. Ini menas tolu negara le. Muka saya Yesus Kristus ratifan di dalam itu entahin. Nya kita susah sekalon zaf sayon. Isa ratifan di dalam itu dahana. Bazar itu sekalon men melukat yang le. Kristus ni Kristus in order untuk itu aku makan. Kristusin yang Kristusin yang mengkatakan Kristus ulu engkau. Karena tipi serugaruk bercurah gaji Kenya Yesus Kristus karena anduran pasi karena anu pasi tuntain gaji kesi bapak karena Kristus ini kan orang tuh undi ke wagash tak kafluan wagai tak kafluan Kristus ini bertekad terlibat Kristus ini mungkin yang gaji gudah kabai cur Kristus nacin terlibat wagal wagai yuk kalian gudah ikhwan semua sama segini sa akan ini gaji kaban beri Makansa orfina berat. Waga nur yang regen larsu kabriu. Udah waga isinai pisu. Ziarah barakacho. Waga itu bikaran upai pisu. Ziarah ini kalle barak. Waga itu saya pisu. Ziarah itu masa kini. Asu marat kekaran ini tu mur. Basius alen nabe kalle. Wafa waga lafa ufat. Amin. Ya samain nama terkita apa tu kita barak. Amin. Ini kalle barak link adisille. Amin. Ya samain itu kita apa tu? Anti negar entai kalle. Bagi kita bagi Yesus Kristus, kan tiada kan tiada kali kita hoi miahotan mananya amila kuna lobilo. Ya rasul negara skamet o lima rani mivalik bagi Kristus Yesus kajian dan dahcini rakyat. Amin. Lemas kal demut alatin binyon miarke bagulu bagi Kristus Yesus kanya rakyat. Amin. Lagu tak kaskini sekarang, wan toko sekarang. Anak tua kasih iftaat, eh kan nurar abad pun cuma nurar kuti. Amin. Siwa kefannya kadebar nurgar. Amin. Wanta fanno timo jina nurgaru nurar kuti. Amin. Sal ina kenyak keulvinata kalalu kongur nurafa gis. Amin. Obbolota korafa gis. Amin. Kristano terafa gis. Amin. Elmana marafa gis. Amin. Sal ina kesana mota basi. Amin. Gransani tu yu. Wahai sani, maka aku fta Yesus Kristus ini nama tu yaitu grafu lewa katikur eh wakumma kekisah kembase, netu aku Kristus ini biar apa nanti jajaban cak jajabinano jecakan jiru aku rihaman karukutan ya tuh. Amin. Bazimirilai, hodacun amilaka cok adrgo, kagzabir asau kagzabir fakat bisocun ya wata kafu. Bagai tasin sentan, yaitu gayu. Amin. Abatacin, amilakacin, yalib bin fakad, yalib bin asab, terten, antenin, endenik katal erda. Amin. You must awalin atubab sikan. Amin. Waganoche, kalubat, balubat, bagai tawa Yesusum, inda fakadi, inda sabi, inda nuru erda, cokan, itu cacun, biasa cok. Warra, gufta, siwar dofan, kristin nama, Kristana anjirani, kerana Kristus memberi jelas suara jiran, obolo tak kuar kesani kafi. Amin. Jajabina argatan, arkesani kafi. Kan kalesa cahala arah jabatan. Amin.
كان كليسه أوبتان را أراه أوبتان. آمين. دوبين سجلين كي إني أما غرق غرب بلوتة كودير يكون فاينا نوفتو. آمين. جرينيا نوفتو. آمين. كليسه را سيلر را نونا قدير. آمين. جلالي كي أراه أوبتان. آمين. أري زمان هاتين وان تلو تشاتر كاش. آمين. دفق أري وتين دفق أري مني دبا. آمين. دفق أري مني سوكي فو منا بستوتش بيسوس نيكاتلو. آمين. بفتنة سراتون يسرو لوكفو منافستوتي باي يسوس كريستوس ميتلاتو امين اريتي دان مني افو رحماو جي ساكنو جتاجرو ام نتو اكو كريستوس انتن باي هاتو امين غرغرسي اركاكي ايغون سي غانكي كوفتان ناتو امين بغيتا باي يسوس اري زماناتي بغيتا منفس كدس بانتي تبقى وتين ني غبا بانتي تبقى وني موتشي توتي وتون دي غبو با كريستوس يسوس اردا ارداتو امين የነቢያት በረከት የሐዋርያት በረከት የጌታችን ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት ሁላችን ጋር ይሁን እግዚአብሔር ጠብቃችሁ እግዚአብሔር ፍቱን እናንተ መልስ እግዚአብሔር ይራራላችሁ ሰላምን ምስጣችሁ አምላካችሁ እግዚአብሔር እንደምባል ላይ ሳተኖ ከፊል ለፊታችሁ ይውጣ በአብ በወልድ بمنفس قدوس عند املاك كزلالم اسك زلالم درس كتول اسك تول درس امين امين لهونو امين امين اغزابر بفرد يو واقيوجن بننور يوجرا ليلا غزي بلاس كمن نغراين درس ويا برامتر درانا كولا غرو يمايلا ياچو يغزابر صغا كولاچو غاريو ان سنتي ادمباني ايال واقيو اندا غزلو قاطو اندزا بلن ሻሎም ብለን እንሰናበታችኋለሁ አስማረት ነጋን ሲነስ ገብሰን እክፋማ